ማይጨው ከተማ በአሁኑ ሰዓት ከሞላ ጎደል ነፃ እንደሆነና ይሰማ የነበረው የተኩስ ድምፅም አሁን አለመኖሩን መረጃ ከስፍራው ደርሶናል። በወሎ ግንባር ትላንት አመሻሹን ጀምሮ የህወሓት ኃይሎች በርተክላይ የሚባለውን አካባቢ መልሰው ለመቆጣጠር ቢሞክሩም ሳይሳካላቸው እንደቀረም ሰምተናል። ኩኮፍቶ የሚባል ሌላ አካባቢ ላይ ደግሞ አልፎ አልፎ የተኩስ ድምፅ እንደሚሰማ ከስፍራው መረጃዎች ወጥተዋል። በአጠቃላይ መቀሌን ጨምሮ በሌሎች በርካታ ግንባሮች ዛሬ ሲካሄድ የዋለውን ውጊያ የሚመለከት ሰፋ ያለ መረጃ ይዘናል። ሩሲያ ባለፉት 2 ቀናት ብቻ በርካታ አጥፍቶ ጠፊ ካማካዚ ድሮኖችን ማሰማራቷን ዩክሬን ገለጸች። ተመድ ዩክሬን ቆሻሻ ወይም ደርቲ ቦምብ ልትጠቀም ነው በሚል የሩሲያ ክስ ዙሪያ ገለልተኛ ምርመራ ሊያካሄድ ነው። ፑቲን ዓለም አቀፉ የአቶሚክ ኢነርጂ ኤጀንሲ የዩክሬንን የኒውክሌር ቦታዎችን በተቻለ ፍጥነት እንዲፈትሽ ጠይቀው ነበር። የዓለማችን ከበርቴው ግለሰብ ትዊተርን በ44 ቢሊዮን ብር ገዝቶ የግሉ ማድረጉ ተረጋገጠ። ሰላም ጤና ይስጥልን። ከኢትዮጵያን ኢንሳይደር ለሰዓቱ የተመረጡ መረጃዎችን ይዘን መጠናል። በዛሬው ዕለት በአገር አቀፍና ዓለም አቀፍ ደረጃ የተከሰቱ አበይት ጉዳዮች ለይተን ይዘናል። የእነዚህን ሰሞነኛ ክስተቶች መረጃና ትንታኔ የያዘ ጥንክራችን እንዲከታተሉ በአክብሮት እንጋብዛለን። አዲስ ከሆናችሁ ቻናላችንን ሰብስክራይብ፣ መረጃውን ከወደዳችሁት ደግሞ ሼር በማድረግ አብራችሁ እንድትቆዩ ግብዣችን ነው። እነሆ ኢትዮጵያን ኢንሳይደር ሀገረኛና ዓለም አቀፍ መረጃ ተጀመረ። ወያኔ ከኮረም ከተማ ተገርፎ ከመውጣቱ በፊት በማህበረሰብ ውስጥ የስነ ልቦና ሽብር ለመፍጠር በሚል የብልጽግና ሰራዊት ወደ ኮረም ከገባ እንዲህ የሚያደርጋችሁ በሚል አሰቃቂ ቪዲዮዎችን ለህብረተሰቡ በማሳየት በርካታ ወጣቶችን አሳስቶ ይዞ ሄዶ እንደነበር ሲገለጽ ቆይቷል። አሁን ላይ ግን በሐሰት ወሬ ወተታለው የሄዱት የኮረም ወጣቶች ወደ ኮረም መመለስ መጀመራቸውን ሰምተናል። ወደ አሁናዊ መረጃ ስንመለስ ደግሞ ማይጨው ከተማ በአሁኑ ሰዓት ከሞላ ጎደል ነፃ እንደሆነና ይሰማ የነበሩ ተኩስ ድምፅም አሁን አለመኖሩን መረጃዎች ከስፍራው ደርሰውናል። አላማጣ፣ ኮረምና ማይጨው የነበረው የህወሓት ኃይል ተመቶ ከተሞችን ሲለቅ ታጣቂዎች ማይጨውን በከፍተኛ ደረጃ ዘርፈው መሄዳቸውን መዘገባችን ይታወሳል። የወገን ኃይል በተገቢው ፍጥነት ነፃ ያወጣቸውን አካባቢዎች መቆጣጠር ባለመቻሉ ምክንያት በየጫካው ተበታትነው የነበሩ የህወሓት ተዋጊዎች እንደ አዲስ ራሳቸውን አደራጅተው ተመልሰው ወደ ማይጨውና አጎራባች ቦታዎች ላይ የሽምቅና ደፈጣ ጥቃት ለመፈጸም እየሞከሩ መሆኑን ከስፍራው መረጃዎች ወጥተዋል። በወሎ ግንባር ትላንት አመሻሹን ጀምሮ የህወሓት ኃይሎች በርተክላይ የሚባለውን አካባቢ መልሰው ለመቆጣጠር ቢሞክሩም ሳይሳካላቸው እንደቀረ ሰምተናል። ኩኮፍቶ የሚባል ሌላ አካባቢ ላይ ደግሞ አልፎ አልፎ የተኩስ ድምፅ እንደሚሰማ መረጃዎች ከስፍራው ወጥተዋል። በአጠቃላይ ራያ ውፍላ፣ ራያ ባላ እና ራያ አላማጣ አካባቢዎች ሙሉ በሙሉ ነፃ ወጥተዋል። ይህ ኩኮፍቶ የሚባለው ቦታ የሚገኘው በራያ ዘቦ ውስጥ ሲሆን ከራያ አካባቢዎች መጠነኛ የህወሓት ወታደሮች እንቅስቃሴ የሚስተዋልበት ብቸኛው ቦታም ራያ ዘቦ መሆኑን አረጋግጠናል። ከአድዋ አዲግራት ባለው መንገድ ላይ በትላንትናው ዕለት የህወሓት ተዋጊዎች አካባቢውን ለመቆጣጠር በሚል ለ3 ሰዓት የቆየ ውጊያ ከፍተው የነበረ ቢሆንም አብዛኛዎቹ ተዋጊዎች ሲደመሰሱ ቀሪዎቹ ደግሞ መማረካቸው ታውቋል። ከአድዋ ወደ ተንቤን ባሉት ዙፋንና ወርቀንባ የሚባሉ መስመሮች ግን አሁንም ድረስ የዘለቀ ውጊያ እየተካሄደባቸው እንደሆነ ከስፍራው መረጃዎች ወጥተዋል። ውቅሮ ዙሪያና አጉላ አካባቢዎችም አልፎ አልፎ የተኩስ ድምፅ እንደሚሰማ መረጃዎች ደርሰውናል። መቀሌን በሚመለከት ደግሞ እስካሁን ባለው ተጨባጭ ሁኔታ የአሉላ አባነጋኔ ሪፖርት ጨምሮ 2 ትልልቅ የከተማዋ መግቢያ በሮች በመከላከያ ቁጥጥር ስር እንደገቡ ነው መረጃዎች የደረሱን። ሌላው በተመረጡ የህወሓት መሳሪያ ማከማቻ ዲፖዎች ላይ መንግስት እየወሰደ ያለው የአየር ጥቃት አጠናክሮ መቀጠሉን ነው የሰማ ነው። በዚህም ተንቤን፣ አድዋ ዙሪያ እንዲሁም በሌሎች የተመረጹ ቦታዎች ላይ ከባድ የአየር ጥቃት ተፈጽሟል ተብሏል።
ሌላዋ ቢያዲ የምትባለውና በህወሓት ተዋጊዎች ቁጥጥር ስር ያለችው ከተማ በቅርቡ ነጻ ልትሆን እንደምትችል ሰምተናል። የወገን ኃይል ከአድዋ አቢያዲ አቅጣጫና ከጭላ አቢያዲ አቅጣጫ ነው ወደ ከተማዋ እየቀረበ ያለውም ተብሏል። ሩሲያ ባለፉት 2 ቀናት ብቻ በርካታ ድሮኖችን ማሰማራቷን ዩክሬን ገለጸች። የዩክሬን ፕሬዝዳንት ቮልዲሚር ዘለንስኪ ሩሲያ በ2 ቀናት ውስጥ ብቻ ወደ 30 የሚጠቁ የድሮን ጥቃቶችን መፈጸሟን ተናግረዋል። በአጠቃላይ እስካሁን ድረስ ሩሲያ 4500 የሚሳይል ጥቃቶችንና 8000 የአየር ዘመቻዎችን ማድረጓን ተናግረዋል። ዘለንስኪ የተመታች የኢራን ስሪት የሆነች ድሮን ጎን ቆመው በሰጡት መግለጫ ላይ ክንፋቸውን እንመታቸዋለን ሲሉ የሩሲያን የአየር ጥቃት አቅም ለማዳከም ዝተዋል። የምዕራቡ ሀገር መሪዎች ኢራን ከፍተኛ ቁጥር ያለውን ድሮን ለሩሲያ እያቀረበች ነው ቢሉም ሞስኮና ቴህራን ግን ይህንን አስተባብለዋል። የአሜሪካው የውጭ ጉዳይ መስሪያ ቤት ኃላፊ አንቶኒ ብሊንከን የሩሲያን የድሮን ጥቃት አሰቃቂ ሲሉ ጠርተውታል። ብሊንከን የሩሲያ የጦር አዛዦች በድሮን ጥቃቶች ሲቪሎችን በመግደልና ሲቪል ሰዎች የሚጠቀሙባቸውን እንደ ኤሌክትሪክ፣ ውሃና እንዲሁም የቤት ማሞቂያ መሰረተ ልማት በማውደም ከሰዋቸዋል። ይህንን ያሉት በካናዳዋ ዋና ከተማ ኦታዋ በነበራቸው ቆይታ ነው። ካናዳና አሜሪካ ከአጋሮቻቸው ጋር በጋራ በመሆን የኢራንን የጦር መሳሪያ አቅርቦት ለማጋለጥ፣ ለመግታት እንዲሁም ለመመከት ይሰራሉ ሲሉም ተናግረዋል። ሩሲያ ከሰሞኑ የዩክሬን ሲቪሎችን የሚጠቀሙበትን መሰረተ ልማቶችን ማጥቃቷን ቀጥላለች። የኤሌክትሪክና የውሃ ብሎም መሰል መሰረተ ልማቶች ክረምት መግባት በጀመረበት ወቅት ማጥቃት መቀጠሏ ስጋትን ፈጥሯል። ምዕራባውያኑ እንደሚሉት ኢራን ያመረተቻቸው ሰው አልባ አውሮፕላኖች ለሞስኮ እያቀረበች ሲሆን የኢራን ወታደራዊ ባለሙያዎች ሩሲያ ወራ በያዘችው ክሬሚያ ለፓይለቶች የቴክኒክ ድጋፍ እያደረጉ ይገኛሉ። ኪየቭ መሰረተ ልማቷ ላይ ጥቃት ካደረሱ ድሮኖች መካከል የኢራን ስሪት የሆነውን ሻሂ 136 ድሮን መለየቷን ይፋ አድርጋለች። በተለምዶ ካማካዜ በመባል የሚታወቁት እነዚህ ድሮኖች ስያሜያቸውን በ2ኛው የዓለም ጦርነት ወቅት አጥፍቶ በመጥፋት ከሚታወቁት የጃፓን ተዋጊ ጀቶች አግኝተዋል። ድሮኖቹ ጥቃት ካደረሱ በኋላ የሚወድሙ ናቸው። ዩክሬን ጦርነቱ ከተጀመረ ወዲህ ሩሲያ 400 ድሮኖችን መጠቀሟን ይፋ አድርጋለች። ባሳለፍነው ረቡዕ የኢራን የውጭ ጉዳይ ሚኒስትር ሁሴን አሚር አብዱልሃሚን ክሶቹን መሰረተ ቢስ ሲሉ አጣጥለዋል። ዩክሬን ለክሷ ማስረጃ እንድታቀርብም ጠይቀዋል። ሩሲያ የኢራን ድሮኖች በዚህ ጦርነት መጠቀሟ ከተረጋገጠ በዚህ ጉዳይ በእርግጥም ገለልተኛ አይደለንም ማለት ነው ሲሉም አክለዋል። ተመድ ዩክሬን ቆሻሻ ወይንም ደርቲ ቦምብ ልትጠቀም ነው በሚለው የሩሲያ ክስ ዙሪያ ገለልተኛ ምርመራ አካሄዳለሁ አለ። ፑቲን ዓለም አቀፉ የአቶሚክ ኤነርጂ ኤጀንሲ የዩክሬን የኒውክሌር ቦታዎችን በተቻለ ፍጥነት እንዲፈትሽ ጠይቀው ነበር። ዩክሬን ሩሲያ ሐሰተኛ ባንዲራ በመጠቀም ራሷ ጥቃት ልትፈጽምብኝ ነው ስትል የሞስኮን ክስ ውድቅ አድርጋለች። የተባበሩት መንግስታት የኒውክሌር ተቆጣጣሪ ቡድን ዩክሬን ቆሻሻ ወይንም ደርቲ ቦምብ ልትጠቀም ነው በሚለው የሩሲያ ክስ ዙሪያ ገለልተኛ ምርመራ እንደሚያካሄድም ገልጿል። ሩሲያ ከሰሞኑ ዩክሬን ቆሻሻ ቦምብ ወይንም ደርቲ ቦምብ ለመጠቀም አቅዳለች ስትል ስጋቷን እየገለጸች ቢሆንም ኬቭ በተቃራኒው የሞስኮ ክስ መሰረተ ቢስ ነው፣ ይልቁንስ ሐሰተኛ ባንዲራ በመጠቀም ራሷ ሩሲያ በምስራቅና በደቡብ ዩክሬን ጥቃት ልትፈጽም ትችላለች ስትል ትደምጣለች። ይህ በእንዲህ እንዳለ የዓለም አቀፉ የአቶሚክ ኤነርጂ ኤጀንሲ ኃላፊ ራፋኤል ግሮሲ የተመድ የኒውክሌር ተቆጣጣሪዎች በእነዚህ ቦታዎች ገለልተኛ ምርመራ ያካሄዳሉ ብለዋል። በመከላከያ ስር ያሉ የኒውክሌር እቃዎችን ወደ ሌላ አቅጣጫ ለመቀየር ማንኛውንም ያልተፈቀዱ የኒውክሌር ቁስ ምርትን ወይንም ማቀነባበሪያ በሁለቱ ቦታዎች ላይ ለመለየትና ያልተገለጸ የኒውክሌር እቃዎችና እንቅስቃሴዎች አለመኖራቸውን ለማረጋገጥ እንደሚሰሩ መናገራቸውን ኤኤፍፒ ዘግቧል። ኤጀንሲው ከአንድ ወር በፊት ከሁለቱ ቦታዎች አንዱን መርምሯል እና ምንም ያልተገለጸ የኒውክሌር እንቅስቃሴ ወይንም ቁሳቁስ አልተገኘም ሲሉም አስታውሰዋል ኃላፊው። ቆሻሻ ወይንም ደርቲ ቦምብ በራዲዮ አክቲቭ ባዮሎጂካል ወይንም ኬሚካላዊ ቁሶች በፍንዳታ ውስጥ የሚሰራጭ ቦምብ ነው። ቀደም ሲል ሐሙስ ዕለት የሩሲያው ፕሬዝዳንት ቭላድሚር ፑቲን የዓለም አቀፉ የአቶሚክ ኤነርጂ ኤጀንሲ የዩክሬን የኒውክሌር ቦታዎችን በተቻለ ፍጥነት እንዲፈትሽ መጠየቃቸው የሚታወስ ነው። በዚህም ምርመራው በቀናትና በፍጥነት እንደሚካሄድ የኤጀንሲው ኃላፊ ግሮሲ ለጋዜጠኞች ተናግረዋል። ኤላን መስክ ትዊተር ባለቤት ለመሆን የ44 ቢሊዮን ዶላር ስምምነት ፈጸመ።
የዓለማችን እጅግ ባለጸጋው ሰው ኤለን መስክ 44 ቢሊዮን ዶላር ፈሰስ በማድረግ የትዊተር ባለቤት ለመሆን ስምምነት ማጠናቀቁን የአሜሪካ መገናኛ ብዙሃንና የኩባንያው ባለሀብት ተናግረዋል። የስምምነቱ መዝጊያ ተከትሎ ኤለን መስክ ይፋዊ በሆነ የትዊተር ገጹ ወፏ ነጻ ወጣች በማለት ትዊት አድርጓል። የትዊተር ዋና ስራ አስፈጻሚ ፓራግ አግረዋላን ጨምሮ በርካታ ከፍተኛ የስራ ኃላፊዎች ከስራ መባረራቸው ተዘግቧል። ትዊተር እስካሁን በጉዳዩ ላይ አዲስ መረጃ ባይሰጥም የኩባንያው ቀደምት ባለሀብት ስምምነቱ መጠናቀቁን ተናግረዋል። ማስክ የማህበራዊ ሚዲያ መድረኩን የገዛሁት የሰው ልጆችን ለመርዳት እንደሆነና ስልጣኔን የጋራ ዲጂታል ከተማ አደባባይ እንዲኖረው ለማድረግ መሆኑንም ተናግረዋል። ጥንቅራችንን አጠቃልናል። የኢትዮጵያን ኢንሳይደር የተመረጡ ሀገረኛና ዓለም አቀፍ መረጃዎችና ትንታኔዎች እንዲደርሱ ቻናላችንን ሰብስክራይብ እንዲሁም ሸር ማድረገውን አይዘንጉ። ቸር ይግጠመን።